ክቡራትና ክቡራን የካቱለታ ቴሌቪዥንና የሬዲዮ አድማጮቻችን በሙሉ ዛሬ ከሰልጣኝ ጥጋቡ ታደሰ ጋር ያደረግነውን ቃለ ምልልስ ክፍል 2ን ይዘንላችሁ ቀርበናል። ከኛ ጋር ቆይታ አድርጋችሁ እስከ ዝግጅታችን ፍጻሜ ድረስ እንደተከታተሉን በክብር እንጋብዛለን። በሀገራችን በየአመቱ እጅግ በርካታ በሾች የሚቆጠሩ ተማሪዎች እየተመረቁ እንዳሉ በቴሌቪዥን መስኮት ስርዓቱ የሚያሳይበት ሁኔታ አለ። እነዚህ ተመርቀው የሚወጡ ተማሪዎች ከሌሎች ሀገሮች ጋራ በብቃታቸው ተወዳዳሪ ሊሆኑ ይችላሉ ብለን መናገር እንችላለን? መወዳደር አይችሉም ነው መልሳችን የሚሆነው። ምክንያቱም እንዳልነው 67% የትምህርት ቤት ስራቸው ምንድነው? ፖለቲካ ነው። ፖለቲካ ነው እየተማሩ ያሉት። ቅድሚያ ሊሰጡበት ምክር የሚሰጣቸው መንግስቱ ፖለቲካውን ነው። ኢህአዴግ ግን እንዴት ማገልገል እንደሚችል በቃ ውስጣቸው እንዲሰርጽ ነው የሚያደርገው። ያስታውሳለሁ 98-97 ሲያስተምሩን የፖለቲካ ትምህርት በሚገርም ሁኔታ ነው። አሁን ሃይማኖት አለን የየራሳችን፣ ይሄ ክርስቲያን ሙስሊም የሚባል ነገር አለ። አሁን እንደ ክርስትናና እንደ እስልምና በአእምሯችን ኢህአዴጋዊነት እንደ ሃይማኖት ሆኖ እንዲሰርጽ ነው የፈለጉ ያሉት። በጣም በቃ የሃይማኖት ስብከት ነው የሚመስለው ሲያስተምሩ ማለት ነው። እና በዚህ ሁኔታ ተቀርጾ የሚያድግ ልጅ ወይንም ኢትዮጵያዊ ተወዳዳሪ ሊሆን አይችልም። አንደኛ ነገር ከታች ጀምሮ በተሟላ የትምህርት ማቴሪያሎች አልተማረም። ይሄ ትውልድ ኳሊፋይድ በሆነ መምህር አልተማረም፣ በአግባቡ አልተማረም፣ መጽሐፍቶች አላገኘም፣ አላነበበም። ኋላ ደግሞ ሲያድግ ሙሉ በሙሉ የፖለቲካ ስራ እንዲሰራ ነው እየተደረገ ያለው። ስለዚህ ይሄ ትውልድ ተወዳዳሪ ሊሆን አይችልም። አይደለም በዓለም ደረጃ እኛ ጋር በኢኮኖሚያቸው እኩል የሆኑ አገሮች ጋር መወዳደር አንችልም። በአሁኑ ወቅት በተማረ የሰው ኃይል ማለት ነው ፈጽመን አንችልም። ምክንያቱም እንዳልኩ ከታች ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ትምህርት ፖለቲሳይዝድ ነው ሆነ ያለው። ትምህርቱ በፖለቲካ ተመርዘዋል ማለት እንችላለን። እና ትውልድን በአሁኑ ወቅት በጣም ያሳዝናል። የት እንደምታስገባው ራሱ ግራ ነው የሚገባ። የተማረው ዝም ብሎ የህፃናት ትምህርት ነው የሚመስለው። ስካል ተማረ ድረስ ደሞ ታች ወርዶ መስራት አይችልም። ስለዚህ ግራ ተጋባለ። አሁን ይቻገር ማን ነው የሚረከባት? ይሄ ከዩኒቨርሲቲ የሚወጣው ተማሪ ምንም ራዕይ የለውም፣ አልተማረም ማለት ይችላል። ተስፋ የቆረጠ ነው። በመምህራኖቹ በካድሬዎች ጭቆና ናላው የዞረበት ራስ መተማመኑ የወረደበት ነው። ስለዚህ አገሩት ማን ሊረከባት ይችላል ብለህ በጣም ትጨነቃለህ። ምክንያቱ ትውልዱን አሁን አንድ ትልቅ ፕሮጀክት ሰጥተህ ምራው አስተዳድረው ብትለው ወይንም አንድ ወረዳ ሰጥተህ አስተዳድረው ብትለው ምንም አይችልም። ምክንያቱም ሆን ብለው እየገደሉት ነው የሚገኙት። ከሞቶ አንድ ምናምን ካገኘህ እንጂ ትውልዱ በጣም እየገደሉት ነው ያሉት። ሆን ብለው ማለት ነው ሆን ብለው። እና እዚህ ላይ ቢማር ኑሮ እኔ ዓለምን ራሱ መቆጣጠር የሚችል የአእምሮ ንቃት ያለው ኢትዮጵያዊ እንዳለ ነው መናገር። ይሄ ግብአቱ ቢገኝ ሁኔታዎች ቢመቻቹ ማለት ነው። በርካታ ተማሪዎች እየተመረቁ ይወጣሉ ከዩኒቨርሲቲ ማለት ነው።
እነዚህ ከ30 በላይ ባሉ ዩኒቨርሲቲዎች እጅግ በርካታ ተማሪዎች እንደ ሚገቡ ይታወቃል። ያንን የሥርዓቱን ብልሹ አስራር ተቋቁሞ መጨረሻ ከተመረቁ በኋላ በተመረቁበት የሥራ ዘርፍ ተሰማርተው ይሰራሉ። ምናልባት አንተ ለምሳሌ ከጎንደር ዩኒቨርሲቲ እንደተመረቅ አንተ ራስህ በየትኛው አይነት ሥራ ነው ተሰማርተህ የነበርክ? እንግዲህ የምደባው ጉዳይ መጀመሪያ ብናነሳው ምደባው መጀመሪያ በካደሬነት ነው የሚመለመለው። ቅድሚያ የሚሰጠው ለአንድ ሥራ ማለት ነው ቅድሚያ የሚሰጠው የአህደግ ታማኝ አባል የሆነው ነው። ይህን በአካል አረጋግጫለሁ። እኔ በአካል ማለት ነው አንድ ባንክ ውስጥ ወይንም አንድ ድርጅት ውስጥ ስራ ለመቀጠር ሲቪ ወይንም ካሪክለም ቬት ስታስገባ እዛ ወረቀት ውስጥ እዛ ዶክመንት ውስጥ የአህደግ የአባልነት ምስክር ወረቀት ማስገባት አለበት። የአባልነት ካርድ ብቻ ሳይሆን የድጋፍ ደብዳቤ የሚባል ነገር አለ። ኢህአዴግ ከዩኒቨርሲቲው ስትወጣ የድጋፍ ደብዳቤ ይሰጣል። ይሄን ልጅ በጣም ኳሊፋይድ ነው፣ ህዝቡን ያገለግላል፣ ኢህአዴግ ታማኝ ሰው ነው እና በተሰማራበት የሥራ ዘርፍ በብቃት ይዋጣል ምናምን የሚል የድጋፍ ደብዳቤ ይሰጣል እና ሲቪህ ጋር እንድታስገባ ይጠይቃል። ካለህ አስገባው፣ ይሄ በጣም ይጠቅማል ይሏል። ከሌለ በዛ ትመለሳለህ ማለት ነው። በዛው ትመለሳለህ። መመዝገብህ ራሱ ምንም ጥቅም የለውም እና በተፈለገው የስራ ዘርፍ እየገባ አይደለም የተማረውን የሰው ኃይል ማለት ነው። ሁለተኛ እነሱ እንደሚሉት እናደራጃለን የብድር አገልግሎት እንሰጣለን ምናምን የሚሉት ነገር አለ። አሁን ይሄ ቀጥታ የሚመለከተው ለኢህአዴግ ታማኝ አባላት ነው። የኢህአዴግ ታማኝ አባላት ታማኝ ነው አባላት ብቻ ሳይሆን ታማኝ መሆን አለባቸው እነዚህ አባሎች። ይሄ ብዙ የብድር እንዲያገኙ ድርጅቶች ለመክፈት የሚያስችላቸው ገንዘብ ለማግኘት ታማኝ የኢህአዴግ አባል መሆን አለባቸው። የኢህአዴግ አባል ብቻ ሳይሆን ታማኝ የኢህአዴግ አባል መሆን አለባቸው እና አይቼው ነበር። ሁለት ወር አካባቢ እዛ አንጣሎ አጅራት ላይ ብዙ ስንንቀሳቀስ ነበር። ሳየው ትውልዱ ለመስራት ጉጉት አለው፣ ፍላጎት አለው። ትውልዱ መጥቶ ራሱን ለመቻል በጣም ይሯሯጣል። የሚያሳዝነው ነገር ግን ወገቡን ነው የሚቆርጡት መሃል ላይ። እንግዲህ የአንድ ኢኮኖሚ ወይንም የአንድ ስራ ዋናው መሰረት የመንቀሳቀሻ ገንዘብ ነው። ይህን የለም ሲባል ይሄ ትውልድ በጣም ተስፋ ይቆርጣል፣ ወደሚሄድበትም ይጠፋበታል። ምክንያቱም ይሄ ስታርታፕ ካፒታል ማንም ሊሰጠው አይችልም። አሁን 50 ሺህ 60 ሺህ ሊጠይቀው ይችላል አንድ ፕሮጀክት አንድ ስራ። ይህን 50 ሺህ ወይ 60 ሺህ ማንም ሊሰጠው አይችልም። መንግስት ነው ሊያግዘው የሚችለው፣ ማንም ሊደርስለት አይችልም በዚህ ችግር ውስጥ። እና ትውልዱ ይህን ችግር ሲገጥመው በጣም በጣም በሚያሳዝን ሁኔታ ተስፋ ይቆርጣል፣ ሞራሉ በጣም ይነካል። በጣም በጣም ያዝናል፣ በጣም ያዝናል። ከዚች ሀገር መፈጠሩ ራሱ በጣም የሚጠላበት የሚያማረርበት ሁኔታ ታያለ። በዚህ ወቅት ወደ ስደት ነው የሚያመራው፣ ሌላ አማራጭ የለው። ወደ ሳውዲ አረቢያ፣ ወደ ሱዳን፣ ደቡብ ሱዳን እንኳን ትናንት ከኛ ሀገር ከኛ በኋላ ተፈጥራ የኛ ልጆች ግን ወደዛ እየተሰደዱ ነው ያሉት። እና አደራጃለሁ ይላል። እነዚህ ሰዎች ግን የሚደራጁት ታማኝ የኢህአዴግ አባላት ናቸው። አባላቶቹ ብቻ ነው የሚያደራጀው እንጂ ሌሎቹ እነዚህ የዋህ ኢትዮጵያውያን አበር እንከን የሌላቸው ምንም ወንጀል የሌላቸው ንጹህ ኢትዮጵያውያን ግን የነዛ የታማኞቹ የኢህአዴግ አባላት አገልጋዮቹ ነው፣ ተቀጣሪ ሆነው ይሰራሉ በ30 40 ብር
የቀን ሂሳብ ይሰራሉ ማለት ነው። እና በጣም ያሳዝናል። ሁሉም ነገር መሰናክል ሆነዋል ኢትዮጵያ ውስጥ። በተለይ በተለይ የሚያሳዝነው አዲሱ ትውልድ ነው። በቃ ከትምህርት ወጥቶ ከኮሌጅ ወጥቶ ከዩኒቨርሲቲ ወጥቶ ጫት ቤት መዋል ነው አሁን ስራው ሆኖ ያለው። ምንም አማራጭ የለውም። እንዳልኩ አንድ ስራ ለመስራት መንቀሳቀሻ ገንዘብ ያስፈልጋል። ይህን መንቀሳቀሻ ገንዘብ ካጣህ ደግሞ ምንም ማድረግ አትችልም። ወይንም የቀን ስራ ነው መስራት የምትችለው ማለት ነው። ስለዚህ በጣም አስቸጋሪ ሁኔታ ውስጥ ነው ያለው። አስቸጋሪ ሁኔታ ውስጥ ኢህአዴግ ብዙውን ጊዜ በብቃት ነው እየመዘኑክ ያለሁት። ብቃት መሰረት አድርጌ ነው እየመለመልኩ ያለሁት የሰው ኃይልን እያለ ይገኛል። ግን አንዱ ከፍተኛ ነጥብ ይዞ አንዱ ዝቅተኛ ነጥብ ይዞ ቢመጣ ወደ አንድ ኢህአዴግ ቢሮ ነጥቡ አይታይለትም፣ የስራ ልምዱ አይታይለትም። ያቺ የኢህአዴግ አባልነት ናት፣ የኢህአዴግ የአባልነት ምስክር ወረቀት ናት የምትታይለት። እሷ ናት 80% ወይም 90% የምትይዘው። አሁን በራሱ በተራ አባልና በታማኝ የኢህአዴግ አባል ራሱ እንትን አለው፣ ልዩነት አላቸው። ያኞቹ እታች ያሉት 20% የሚያያዝላቸው አሉ። 20% የኢህአዴግ አባል በመሆናቸው ብቻ ይሰጣቸዋል፣ በፈተና ጊዜ ማለት ነው። ሌላው የኢህአዴግ አባል ያልሆነውን የራሱ ውጤት ይሰጠዋል። የኢህአዴግ አባል የሆነውን ደግሞ ፈተና ላይ 20% ይጨመርለታል ማለት ነው። አባል የሆነውን ታማኝ አባል የሆነው ግን 80-90% በአባልነት ነው የሚሸፈንለት ማለት ነው። እና በጣም አስቸጋሪ ሁኔታ ነው ያለው። ስፔሻሊ ይሄ ከሐምሌ እስከ ጥር አካባቢ ብታየው ተማሪው በየ ቢሮዎች ተሰብስቦ ስታየው በጣም ታዝናለ። ሞራሉ የተነካ፣ ፊቱ የተጨማደደ፣ በጣም የተጎዳ ወጣት ነው የምታየው።
አንቺ መኖር መኖር አይደለምና ላንቺነትሽ ላንድነትሽ ልውጣ ወደ ትግል ይክፋኝ ይሸግረኝ ለራብ ለጠማ ህይወቴ ይክፈልልሽ የኢትዮጵያ ህዝብ ባሁን ጊዜ በዚህ ሰዓት ባለንበት ሰዓት ምን አይነት ትግል ማካሄድ አለበት ያስቦን አገሪቱ በዲሞክራሲ በሰላም በፍቅር ህዝቦቿ ተስማምተው የሚኖሩባት ሀገር እንድትሆን የኢትዮጵያ ህዝብ ባሁን ጊዜ ምን አይነት ትግል ማካሄድ አለበት ይሄንን ስርዓት ለማስወገድ ባጭሩ የትጥቅ ትግል ማካሄድ ግዴታ ነው አስፈላጊ ብቻ ሳይሆን ግዴታችን ነው ምክንያቱም ብቻኛው አማራጭ እሱ ነው ግን አሁን የኢትዮጵያ ህዝብ ምን ማድረግ አለበት ፖለቲከኞች ምን ማድረግ አለባቸው ወደሚለው በነህር ጦር ይመስለኛል አሁን የኢትዮጵያ ህዝብ ለውጥ መነሳት አለበት አሁን በመረጫ በመናምን ሳይሆን የግብጽ ህዝብ የሊቢያ ህዝብ ድንጋይ ይዞ እንደተነሳው የኢትዮጵያ ህዝብም ለመነሳት ዝግጁ መሆን አለበት እዛው ባለበት ከተማ ውስጥ በሚኖርበት አካባቢ ውስጥ ለነውጥ ለለውጥ መነሳት አለበት ለትጥቅ ትግል ድርጅቶችም ድጋፉን መስጠት አለበት ወደ ፖለቲከኞቹ ስንሄድ የፖለቲካ ድርጅቶች ጋር ስንሄድ እነዚህ የፖለቲካ ድርጅቶች ትልቅ ስህተት እየተሳሳቱ ይመስለኛል አሁን የነሱ እንቅስቃሴ ጥሩ ነገርም አለው መጥፎ ነገርም አለው እኔ የነሱ እንቅስቃሴ ግን በአብዛኛው ወደ መጥፎነት ነው ሂዶ ማገኘው ምክንያቱም አሁን እነሱ ምርጫውን ተጠቅመው ህዝቡን ማስተማራቸው ጥሩ ነው ተደራጅተው ህዝቡን ማስተማራቸው ማንቃታቸው ጥሩ ነበር ግን አንዱ ችግራቸው በምርጫው ማመናቸው ነው በምርጫው አምነው ህዝቡም እንዲያምን ያረጋሉ ይሄን ትልቅ ችግር መቅረፍ አለባቸው አሁን እነሱ ገብተው በመርጫ እናሸንፋለን ብለው አይደለም መስበክ ያለባቸው ችግሮች ብቻ ማስቀመጥ አለባቸው እንጂ ይሄ ዲሞክራሲያዊ መብት ተጠቅመን እናሸንፋለን ብለው ግን ህዝቡን ተስፋ ሊሰጡት አይገባም ምክንያቱም ይሄ የማይሆን ነገር ነው የማይሆን ነገር እንግዲህ አንድ ፕሮጀክት ስትቀርጽኮ ተግባራዊ መሆን መቻል አለበት ተግባራዊ መሆን የሚችል መሆኑን ማረጋገጥ አለብን ማይሆን ከሆነ አንድ ነገር ማታረገው ከሆነ ማይሳካል ከሆነ ከመጀመሪያው መተው አለብን ስለዚህ ይሄ ምርጫ ትክክል አይደለም ትክክል ሊሆንም አይችልም ሊሆን እንደማይችል አይተናል መረጃዎች አሉ እየታዩ ነው ግልጽ ናቸው ማንንም ህፃን ሊተረጉማቸው የሚችል መረጃዎች አሉ እነዚህ መረጃዎች ይያሉ ግን ህዝቡን ይያሉ ያሉት አንድ አንድ የተቃዋሚ ፓርቲዎች እናሸንፋለን በመርጫ እናሸንፋለን በትጥቅ ትግል ሳይሆን በመርጫ እናሸንፍ በሰላማዊ መንገድ በካርድ ብቻ ማሸነፍ እንችላለን ብለው ተስፋ እየሰጡ ያሉትና እንደዚህ መሆን የለበትም የኢትዮጵያ ህዝብም የትጥቅ ትግል አድርጎ ነው ኢህአዴግን ማሸነፍ የሚችለው እኔ አንድ የካርል ማርክስ ቲዮሪ መጥቀስ ፈልጋለሁ እዚህ ላይ አንድ ህዝብ የሰላማዊ ትግል ሂደቶች ሲዘጉበት ግዴታ ወደ ጎነጽ ይገባል ወደ ቫዮለንስ ሪቮሉሽን ይገባል ይላል ካርል ማርክስ ግዴታ ነው በቃ ዲሞክራሲያዊ መብቱ ከተገፋ አንድ ህዝብ ወይንም በዲሞክራሲ መንገድ አንድ መንግስት መለወጥ ካልቻለ ግዴታ ወደ ትጥቅ ትግል ነው የሚሄደው ብሎ አስቀምጣታል ኮንክሉዥን አስቀምጣበታል ከሞተ አመት በፊት የጻፈው ነው ይሄ በብዙ አገሮችም የታየው ይሄን ነው አንድ ህዝብ ሲታፈን ዲሞክራሲ ሲነፈግ ቀጥታ ወዴት ነው የሚሄደው ወደ ትጥቅ ትግል ነው የሚሄደው ግዴታ ማለት ነው ምክንያቱም ምንም ማረጋት ይችላል
አሁን ኢሃዲግ ህዋት ማለት ነው ህዋት ኢሃዲግ የሚመረው ቡድን አገር አስተዳድራለሁ ይያል ያለበት ሁኔታ ነው ያለ በቅርቡ አንድ ትልቅ በዓል ላካይድ ነው ይያለ ስለፈልፍ ነበር ደግሞም አካይዶታል ይሄ ህዋት የጥቅ ትግል የጀመረበትን 40ኛ ልደት በዓሉን እሄ አሁን በዚህ አመት የተከበረው በዓል የምርጫውን አቅጣጫ ለመቀልበስ የኢትዮጵያ ህዝብ ትኩረቱን በሱ ላይ በዚያ በበዓሉ ላይ አድርጎ ሌላ ነገር እንዳያስብ ለማድረግ ታስቦ ነው እንጂ የሰማታትን ቤተሰብ ለመዘከር ወይም ደግሞ ሰማታትን ለመዘከር ቢሆንም አኑሮ 24 አመት የት ነበር እያሉ ያለበት ሁኔታ አለ እና ሂንስኪ በነት አይነት መንገድ ተገልጿል እንዳልከው በተለየ በልዩ ሁኔታ ያከበሩት መሆኑ ነው ይሄን ብዙ ጊዜ ተጠቁመውበታል ይሄ ከዚህ ከሰባት አመት በፊት ሚሊኒየም የሚል ዝም ብሎ ትርጉም የለሽ በዓል ሲያከብሩ ነበር ብዙ ቢሊዮን ብር ወጪ አርጎ ማለት ነው ለምንድን ነው ቢባል ምን መናገርኩ አይችልም አሁን ሌላ በዓል እንደዛ ለምን አያከብሩም ከዛ በላይ በዓላት አሉ በጣም ትላልቅ በዓላት አሉ እንደዛ አይነት ወጪ አርገው ግን አያከብሯቸውም ስለዚህ ሁኔታዎች አይተው ነው በዓል የሚያከብሩት ከፖለቲካው የሚሄድ እንግዲህ እንደነገርኩ ሁሉም ነገራቸው ፖለቲሳይዝድ ነው በቃ ሁሉም ነገር ፖለቲክስ አርገውታል ኢኮኖሚ ፖለቲካ ትምህርቱ ፖለቲካ ባህሉ ስርዓቱ በዓላቱ ሁሉም ከፖለቲካ ጋር ነው የሚያያይዙት እና ይሄ 40ኛ አመት የህወሓት ምስረታ በዓልም ከዛ የተለየ አይደለም ከዛው የተለየ አይደለም የፖለቲካ ትርፍ ለማግኘት ብለው ነው ያከበሩት ያሉት እንግዲህ አንድ ነገር ውሸት ሆኖ እውነት ልታረጋው አትችልም እውነት ልታረጋው ባትችልም ማስመሰል ትችላለና ህዝቡን እየሰበሰቡ በብዙ ዲስኩር እያደናገሩ እንዲደግፋቸው አጠጋባቸው እንዲቆም ለማድረግ ነው እየመኮር ያሉት እና ከፍርሃት ከጭንቀት የተነሳ ነው እነዚህ በዓላት የሚያካሂዱት እንጂ በዓሉን ለማክበር አሁን 40ኛ ነው ከአምስት አመት በፊት ደግሞ 35ኛ ነበር ምን ልዩነት አላቸው የምስረታ በዓል ነው ስለዚህ አሁን ለት ባለ ሁኔታ ያመጡታል ስለዚህ ከፖለቲካው አንጻር ነው ይሄ ነባራው ሁኔታ ምን ደረጃ አለ ህዝቡ ምን ደረጃ አለ ድርጅቱ ኢሃደግ ምን ደረጃ አለ እነዚህ ሁሉ አስበው ነው በዓሉን ለየት ባለ ሁኔታ ያከበሩት ያሉት ያው እንዳልከው የሰማዕታቱ ጉዳይ በጣም ያሳዝናል እንግዲህ ለብልህ ሰው ይሄ ትምህርት ነው አሁን የጠየቀው ጥያቄ ከ24 አመት በፊት ኮኖ ማድረግ የነበረባቸውን የሰማዕታቱ ልጆች ወይንም የሰማዕታቱ ችግር መፍታት የነበረባቸው ከ24 አመት በፊት ነው ቢያንስ 24 አመት በፊት ማሰብ ነበረባቸው ባይችሉ እንኳን ከአንድ አመት በፊት 84 ላይ 85 ላይ 86 ላይ ከስህተታቸው እየተማሩ ቢያንስ በአምስት አመት ውስጥ ያስተካክሉት ነበር ስህተታቸው ያርሙት ነበር ግን አልታረሙም ስለዚህ መታረም ስለማይፈልጉ ነው እነዚህ ሰማዕታት 87 ላይ እንትፍ ብሎ ጥሏቸዋል ምንም አታስፈልጉም የናንተ አገልግሎት አብቅቷል እናንተ እጃችሁ ተቆርጧል አካላችሁ ጎድሏል ተብለው የትግራይ ልጆች የተባረሩበት 87 ላይ ነው የሰማዕታት ልጆች ደግሞ እናንተ አታስፈልጉም ለምናችሁ ብሉ በመጽዋት ኑሩ ተብለው የተፈረደባቸው 87 ላይ ነው ስለዚህ ቢፈልግ ኑሮ 88 ላይ ይሄ ስህተት ሰርቻለሁ መመለስ አለብኝ ከስህተቴ መማር አለብኝ ብሎ ያርመው ነበር ይሁን 3 አመት 4 አመት ውስጥ ላይ ማስተካከል ይችል ነበር ግን አልሆነም ስለዚህ ለፖለቲካ ትርፍ ነው እንጂ ከስህተቱ ታርመዋል ማለት አንችልም ለፖለቲካ ትርፍ ግን ይሄን አረጋለሁ ግን ለብልህ ሰው ግን
ይህን ጥያቄ አንስቶ እንዲያውም ይሃደግ ይሃደግን ሊጠላው ይገፋፋዋል። ይህን ሰማ የሰማዓታት ጉዳይ እንደዚህ እንደዚህ አድርጌ እፈተዋለሁ የስንኩላን ጉዳይ የሰማዓታት ልጆች ጉዳይ እንደዚህ አረጋለሁ ሲል ባሁን ወቅት አንድ ሰው ተነስተው ለምን ከ24 አመት በፊት አይሆንም ብሎ መጠየቅ አለበት። ይህን ጥያቄ ስጠይቀው ይሃደግ ደግሞ መመለስ አይችልም መመለስ እኮ አይችልም። ስለዚህ ራሱ ይሄ መመዘኛው ነው የሚያወርደው ጉዳይ ነው። እና ይሄ 40ኛ አመትም ዝም ብሎ ለሲምቦል ነው እንጂ ህዝቡን ለማዳናገር አምሮውን ወደ ሌላ አቅጣጫ ለመቀየስ ከመረጫ ከፖለቲካው ለመለየት ከተቃዋሚ ፓርቲዎች ለመነጠል የሚያረጋው ሴራ ነው እንጂ ለህዝቡ ተቆርቁሮ ለሰማዕታቱ ለስንኩላኖቹ ለሌሎች ተጎጂ አካላት መርዳት ፈልጎ አይደለም። ስለዚህ እነዚህ በአላት ሁሉ ፖለቲካ ጥቅም ቢሆኑ የከሸፉ ፕሮግራሞች ናቸው የከሸፉ እቅዶች ናቸው። ሰልጣኝ ጥጋው ታደሰ የነበሩን ጥያቄዎች እነዚህን ይመስሉ ነበር። በበኩሌ ጨርሻለሁ። መጨረሻ ላይ ግን ላጠቃላይ ለኢትዮጵያ ህዝብ ምታስተላልፈው የምትለው ነገር ካለ እድሉ ልስጥ። ለኢትዮጵያ ህዝብ በተለይም ለወጣቱ ነው መልእክቴን የማስተላልፈው። እንግዲህ ኢትዮጵያ ምናልባት ካሉት የዓለማችን አገሮች የበለጠ ጸጋ የበለጠ ጥበብ የበለጠ እና የተከበረ ታሪክ ያላት አገር ናት። በጣም የተወደደች አገር ናት። ይቺ የተወደደች አገር ግን የቁልቁለት መንገድ እየሄደች ትገኛለች። በጣም በሚያሳዝን ሁኔታ በሚጠየፏት ሰዎች በሚጠሏት ሰዎች ጥፋቷን በሚመኙላት ሰዎች እየተገዛች እየተመራች ትገኛለች። እና ይቺ ታላቅ አገር ለማዳን ሁሉም የራሱን ድርሻ እንዲያበረክት ነው የምጠይቀው። ለመላው የኢትዮጵያ ህዝብ ደግሞ ሁሉም የትግል መንፈስ እንዲኖረው ተስፋ እንዳይቆርጥ ታጋዮቹ እንዳሉ እንዲያይ በረሃ ያሉት ታጋዮች እንዳሉ እንዲያምን እንዲያይ እንዲደግፍ ነው የምጠይቀው። በተለይም ግን ለወጣቱ ጊዜው የትግል መሆኑ ማሳሰብ እፈልጋለሁ። ጊዜው ከምንም ጊዜ በላይ ትግል ይጠይቃል፣ ለውጥ ይፈልጋል። ኢትዮጵያ አሁን ለውጥ ትፈልጋለች ከምንም ጊዜ በላይ ማለት ነው። ከምንም ጊዜ በላይ ከ66ቱ ጊዜ በላይ ከ35ቱ ዓመተ ምህረት በላይ አሁን ለውጥ ትፈልጋለች ኢትዮጵያ። እና ወጣቱ ተኝቶ እንዳያድር ሌላ የኢኮኖሚ ሌላ የሶሻል ላይፍ እየተከተለ እንዳይኖር እነሱን ትቶ ይሄ ዓለማዊ ይሄ የተደላቀቀ ኑሮ ትቶ ትግሉን እንዲቀላቀል ነው የማስተላልፈው መልእክት። ክቡራትና ክቡራን ተመልካቾቻችን፣ በጎንደር ዩኒቨርሲቲ የአንትሮፖሎጂ የከፍተኛ ማዕረግ ተመራቂ ከነበረውና በማህረት ድርጅት ተቀጥሮ ስራ ከነበረው በአሁኑ ሰዓት ደግሞ ስርዓቱን በመቃወም ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ድርጅት በመቀላቀል እየታገለ ካለው ከሰልጣኝ ጥጋቡ ታደሰ ጋር ያደረግነው ቃለ ምልልስ ይህንን ስተካተሉት የነበረውን ይመስል ነበር። በሌላ ጊዜ ደግሞ ከሌሎች ጋራ ያደረግነውን ቃለ ምልልስ ይዘንላችሁ እስከምንቀርብ ሰላሙን ሁሉ እንመኝላችኋለን። ለዛሬ እዚህ ላይ አብቅተናል። ሰላም።
የብዙ አመታት ታሪክ ያላት እግዚአብሔር በቃሉ ፈቅዶ ያጸናት እንዳይኔ ብለን መሳሳላት ሀገሬ ለኔ እናቴ ናት ይባርከው መጥራ ይባርከው አንዳርጎ ያኑሩ ሳይደኝ ይኑር በሰላም ዘመኑ ፋይን ካፕኝ ወገኔ ሀገሬን ወገኔ ሀገሬን ወገኔ ሀገሬን እምየናቴ ሶሪ ነውና መኖረው የሷገርማ የሷገርማ የሰው ነው ሀገሬናቴ አንቺን ባወድስ ባሞክስሽ የፍቅርና የቱቃላት ነው የሚገርምሽ ሀገሬ ሀገሬ ለኔ እናቴ ናት ይባርከው መጥራን ባርኩ አንዳርጎ ያኑሩ ሳይደኝ ይኑር በሰላም ዘመኑ ፋይን ካፕኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን በደጉ በደጉ እያነሳሳሽ ይኖራል አምላኩ ሲማጸንልሽ እምዬ እናቴ ስትኖሪ ነውና ምኖረው የሷገርማ የሷገርማ የሰው ነው ሀገሬ እናቴ አንቺን ባወድስ ባሞክስሽ የፍቅርና የቱቃላት ነው የሚገርምሽ ሀገሬ Magari